ጠላቶች ትግራይን ሙሉ በሙሉ ተቆጣጥረው በነበሩበት ጊዜ ህዝቡ ሃይማኖታዊ ስነ ስርዓቱ እንዳያከናውን ይከለክሉ እንደነበር የእንትጮ ከተማ የሃይማኖት አባቶች ተናግረዋል። በዚህ አካባቢ ዲያቆናትና የሃይማኖት አባቶች መገደላቸውን የገለጹት አባቶቹም የምህላ ስነ ስርዓት ያከናውን የነበሩ እናቶች ምህላቸውን እንዲያቋርጡ በማድረግ እንደደበደቧቸውም ገልጸዋል። አዴታት አኬን ክምልላንተለዋ ዘም ወታደራት እናቶች ተሰብስበው ምህላ ሲያደርጉ የብልጽግና ወታደሮች እያለፉ ነበርና ካዩዋቸው በኋላም ምህላው እንዲያቋርጡ አዘዟቸው። ምህላ የምታደርጉት እኛም እንድንሸነፍ ስለምትፈልጉ ነው ብለው መቷቸዋል። ብዙ ግፍ ነው የተፈጸመባቸው። እነዚህ ሰዎች መኖር ከልክለው ማምለክም የከለከሉ ናቸው። ፋሽስታውያንና ወራሪ ኃይሎች የትግራይ ህዝብ ሃይማኖታዊ ስነ ስርዓቱ እንዳያካሄድ ሲከለክሉና የሃይማኖት አባቶች ሆኑ ብለው ሲገሉም የትግራይ ህዝብ ታሪክና እሴት ለማጥፋት በማሰብ መሆኑን አባቶቹ ተናግረዋል። የገዳም አባቶችን ስለ ማንገላታታቸውም አክለዋል። ንጹህ ዲያቆን ዝነበረ ቀትልም ወይም ነቀትልም ናጎተትዎ ንጹህ ዲያቆን ገድለው አስከሬኑን ጎትተውታል። ከዚህ አልፎ አንድ መነኩሴ ይዘው ልብሳቸውንም አውልቀው ገርፈዋቸዋል። ስለዚህ እነዚህ የትግራይ ጠላቶች በመሰረቱ የሰይጣን መልእክተኞች ናቸው። ፈላሲ እንኳን በህይወት ያለው ዕራቶዝ መነኩሴ አይደለም በህይወት እያለም ሲያልፍ እንኳን ከነ ልብሱ ነው የሚቀበረው። እነዚህ ግን የትግራይ መነኩሴዎች ልብሳቸውን እንዲያወልቁም ያደረጉ ናቸው። ትዝብታቸው በሃይማኖት መሪዎች ላይ ያነጣጠረ ነበር። ምክንያታቸው ደግሞ የትግራይ ቅርስና ታሪክ በቤተ ክርስቲያንና በመስጊድ ስለሚገኝ ነው። ይህም ሊያጠፉት ይፈልጋሉ። የሃይማኖት አባቶች መስለው የትግራይ ህዝብ እንዲጠፋ የተባበሩ አባቶችና ዲያቆናትን ባዮች ሊወገዙ ይገባል ያሉ ሲሆን ከዚህ በኋላም እንደ ሃይማኖት አባቶች ሊታዩ አይገባም ብለዋል። መምህራን መሲሎም፣ ፈለስት መሲሎም፣ ጳጳሳት መሲሎም ከምን ዳንኤል ክብረት ተባሉ እንደነ ዳንኤል ክብረት የመሰሉ ዲያቆናት መስለው ጳጳሳት መስለው ሰባኪያን መስለው ግፋት ትስሩ ብለው ከመገሰጽ ይልቅ ራሳቸው ጦር ልከው ሰው ይገደል ሁሉም ይጥፋ ብለዋል። እነዚህ አሁንም ሊሰብኩ አይገባም፣ ልናወግዛቸው ነው የሚገባው። የዓለም ህዝብም ይህን ሊያውቅልን ይገባል። ሰይጣን ወሩ ሰማሃዲሩ ሰይጣን ልቦ ማሃዲሩ እነዚህ ሰዎች ሰይጣን በልባቸው አድሮም ሂዱ ግደሉ እያለም በመላካቸው ብዙ ንጹሐን ዜጎች ተገድለዋል። በዚህም በጣም እናዝናለን። እነዚህ ሰዎች ወዳቂ ስለመሆናቸው ግን መጽሐፍ ያስተምረናል። ምክንያቱም የሃይማኖት መሪም እንዲጸልይናም እንዲያስተምር ነው የሚፈቀድለት። እቱ ሕያዋይ ጓሳ መልካም እረኛ ስለ በጎች ነው ሕይወት የሚከፍል። መልካም ጳጳስ ሲሆን ደግሞ ስለ ክርስቲያኖች ነው መስዋዕት የሚሆነው። ስለ ሰላም፣ ስለ ህዝብ ነው መጸለይ ያለበት። ይህ ቅጥረኛ አስመሳይ ልብሱ ጳጳስ የሚመስል ልቡ ግን ሌላ ነው። ሰነፍ እረኛ ተኩላ ሲመጣበት በጎቹን ጥሎ እንደሚሸሸው ነው ያደረጉት። የደረሰብንን በደል ዓለም በሚገባ እንዲያውቅልን እንፈልጋለን ያሉት የእንትጮ ከተማ የሃይማኖት አባቶች አሁንም ጠላቶች ዙሪያ ምላሽ በመክበብ በረሃብና በበሽታ እንዲያልቅ እየሰሩ እንደሚገኙ ሊታወቅ ይገባል ብለዋል። ከምናቴ ማለት ዩ ከምናቴ እያሱ መስፍን እንደ እኔ እምነት እያሱ ጽላቴ ሙሴ ይዞ 33 መንግስታት እንደደመሰሰ መጽሐፈ እያሱ ይነግረናል። ከእያሱ ጋር የነበረች ጽላተ ሙሴ አሁን እኛ ጋር ነው ያለችው። ስለዚህ የሌላ ሰው ሀገር እስካልወረረን ድረስ የተማረኩ የሚያበላም ስለሆነ ህዝባችን ያሸንፋል። በትምህርት ሃይማኖትም እውነት አሸናፊ ነው። በመሆኑም እውነት የያዘውን የትግራይ ህዝብ አሸናፊ እንደሚሆን አባቶቹ እምነታቸውን ገልጸዋል። በእንትጮ ከተማ በርካታ ንጹሐን ወጣቶች እንደተገደሉና በርካታ ሴቶች ጾታዊ አመፅ እንደተፈጸመባቸውም መረጃዎች ያመላክታሉም።